سلام سلام بهيراوي بنك يا ورك مجزا واجا ماستكاكي على يادر جنم بنكو يا ميكر بلت يا ورك متل ماك الناس فن ماستاوكوال يزي من نشاتش قردك مو بركاته مهونون تناغروال يا وجا قرزي قو تشمر بهجوت يا ورك نقدية ساتفونو بلوال لا مهونو بنكو يا ورك واجان لا ماستكاكي اللي مناسبه ودي اديس بيزنس بيتسابوج مكوان ودى يوتيوب چانالاتشو بسلامتاتشو እንደ ተለመደ ሁሉ ለዛሬም አዲስ መረጃ ይዘንላችሁ መጥተናል። በዛሬው መረጃችን ብሔራዊ ባንክ የወርቅ መግዣ ዋጋ ማስተካከያ ሊያደርግ ስለመሆኑ ዝርዝር መረጃዎችን እንመለከታለን። አብራችሁን ከቆያችሁ መረጃዎቹን በዝርዝር እናቀርብላችኋለን። ለዩቲዩብ ቻናላችን አዲስ ከሆናችሁ ደግሞ ከቢዝነስ ጋር በተያያዙ ጉዳዮች ላይ ስለምንሰራ ቤተሰብ እንድትሆኑ በዚህ አጋጣሚ በትህትና እንጠይቃለን። ዝርዝር መረጃውን ልንገራችሁ አብራችሁን ቆዩ። የኢትዮጵያ ብሔራዊ ባንክ በተለያዩ የአገሪቱ ክፍሎች የወርቅ ምርትና ሽያጭን በከፍተኛ ሁኔታ እየጎዳ ያለው የጸጥታ የህገወጥ ማዕድናት ፍለጋና ንግድ ችግሮች ከተገቱ የወርቅ መግዣ ዋጋ እንደገና ሊስተካከል እንደሚችል አስታውቋል። ባለፉት 4 ወራት የበረታ የጸጥታ ችግርና ህገወጥ ንግድ ወደ ውጭ የሚላከውን የወርቅ መጠን በከፍተኛ ሁኔታ እንዳሽቆለቆለው የብሔራዊ ባንክ ገዢ ዶክተር ይናገር ደሴ የባንኩን የ2015 ዓመተ ምህረት የሩብ ዓመት አፈጻጸም ለህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት አስረድተዋል። ባንኩ በቅርቡ ባደረገው የዋጋ ማስተካከያ ወደ ባንኩ የሚመጣውን የወርቅ ምርት መጠን ለመጨመር አቅራቢዎች በአለም አቀፍ ገበያ ከሚሸጡበት ዋጋ 35% ጨምሮ እየገዛ ቢሆንም አሁን ያጋጠመ ያለው ዋንኛ ችግር ዋጋ ሳይሆን የጸጥታ ችግር መሆኑን ዶክተር ይናገር ደሴ ተናግረዋል። በኦሮሚያ በቤኒሻንጉል ጉሙዝ ክልል በተወሰኑ የደቡብ ምዕራብ ኢትዮጵያና ወርቅ በሚወጣባቸው አካባቢዎች የሚታየው የጸጥታ ችግር ለወርቅ አቅርቦት መጠን መቀነስ ዋንኛ ምክንያት መሆኑን አክለው አስረድተዋል። ዶክተር ይናገር ሪፖርታቸውን ካቀረቡ በኋላ የቋሚ ኮሚቴው አባላት ጥያቄዎቻቸውን አቀረቡዋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ ለወርቅ ምርት መቀነስ ችግሩ ምንድነው? ያሰራር ችግር አለ ወይስ የተለየ ነገር ነው ሲሉ ጥያቄ አንስተዋል። ችግሩ ባንኩ ወርቅ ከሚገዛበት ዋጋ ጋር የተያያዘ መሆን አለመሆኑን በተመለከተም ማብራሪያ ጠይቀዋል። የብሔራዊ ባንክ ገዢ ለዚህ ጥያቄ በሰጡት ምላሽ አሁን ያጋጠሙን ትልቅ ክፍተት ያላቸው ከመግዣ ዋጋ በላይ ያሉ ጉዳዮች ናቸው ሲሉ የችግሩ መንስኤ የቋሚ ኮሚቴ ሰብሳቢው እንዳሰቡት አለመሆኑን ጠቁመዋል። ባንኩ የወርቅ መግዣ ዋጋ ላይ ለሁለት ጊዜያት ያህል ማሻሻያ ማድረጉን ያስታወሱት ዶክተር ይናገር ሆኖም በአቅርቦት ረገድ ያለው ችግር አለመቀረፉን ተናግረዋል። ብሔራዊ ባንክ ከዓለም የወርቅ ገበያ ላይ 35% ጭማሪ አድርጎ ካምራቾች እንደሚገዛ ለቋሚ ኮሚቴው አባላት ተናግረዋል። ገዢው ወርቅ የሚመረትባቸው አካባቢዎች ካለባቸው ከፍተኛ የጸጥታ ችግር ጋር ተዳምሮ በወርቅ ግዢ ሂደት ውስጥ ከፍተኛ የሆነ ከላይ እስከ ታች ያለ መዋቅር በጥቅማ ጥቅም በህገወጥ መልክ ስምሪት አድርጓል ሲሉ የችግሩን ጥልቀት አስረድተዋል። በዚህ የህገወጥ ወርቅ ንግድ ላይ ቻይናውያን በስፋት ገብተውበታል ሲሉም የድርጊቱን ተዋንያን ኢትዮጵያውያን ብቻ ለመሆናቸውን ጠቁመዋል። የማዕድን ሚኒስቴር ባለፈው ዓመት ነሐሴ ወር ባወጣው መግለጫ በህገወጥ መንገድ ወርቅ ሲያወጡና ሲያዘዋውሩ የተገኙ የውጭ ሀገር ዜጎች መያዛቸውን አስታውቆ ነበር። በኦሮሚያ ቤኒሻንጉልና ደቡብ ምዕራብ ክልሎች ተያዙ ከተባሉት ተጠርጣሪዎች ውስጥ የቻይና ዜጎች በብዛት እንደሚገኙበት ሚኒስትሩ ታከለውማ መግለጻቸው ይታወሳል። ወደ ብሔራዊ ባንክ የሚገባው የወርቅ ምርት ባለፈው ሩብ ዓመት በከፍተኛ መጠን ቢቀንስም ከቤኒሻንጉል ጉሙዝና ከኦሮሚያ ክልሎች የሚመጣው ወርቅ ግን ባለፉት 3 ሳምንታት መሻሻል ማሳየቱን ዶክተር ይናገር በምላሻቸው ማሳረጊያ ላይ ገልጸዋል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሐሰን በክልሉ በወርቅ ምርት የተሰማሩ ኩባንያዎችና ልዩ አነስተኛ ማህበራት ምርታቸውን ሙሉ በሙሉ ወደ ብሔራዊ ባንክ እንዲያስገቡ የዛሬ 3 ሳምንት ገደማ ማሳሰቢያ ሰጥተው ነበር። በሌላ በኩል በወርቅ ምርትና ግዢ ሂደት ውስጥ ከላይ እስከ ታች ባሉ መዋቅሮች በጥቅማ ጥቅም በተሳሰረ አሰራር ህገወጥ አምራቾች መብዛታቸውን ተናግረዋል። ይህንን ህገወጥ ሰንሰለት መስበር አስቸጋሪ መሆኑን የገለጹት የባንኩ ገዢ በህገወጥ የወርቅ ማምረት ስምሪት የሀገር ውስጥ ዜጎች ብቻ ሳይሆኑ የቻይና ዜጎችም ጭምር በስፋት አሉበት ብለዋል። በኦሮሚያ ክልል ሻኪሶ አካባቢ በህገወጥ መንገድ በተሰማሩ የውጭ ዜጎች ላይ እስራትን ጨምሮ የተለያዩ እርምጃዎች መወሰዳቸውን አስረድተዋል። ከወርቅ ጋር በተገናኘ የመግዣ ዋጋን ማስተካከል አስፈላጊ ከሆነ እንደገና ሊታይ የሚችልበት እድል መኖሩን የገለጹት ዶክተር ይናገር ነገር ግን ችግሩ ከዚህ በላይ በመሆኑ የጸጥታ ችግርና ህገወጥ ንግዱ ካልተፈታ ዋጋ መጨመሩ ዋጋ አይኖረውም ብለዋል። ውድ አዲስ ቢዝነስ ቤተሰቦች
ለዛሬ ብሔራዊ ባንክ የወርቅ መግዣ ዋጋ ማስተካከያ ሊያደርግ ስለመሆኑና በርካታ ቻይናውያን ከህገወጥ የወርቅ ንግድ ጋር በተያያዘ ስለመታሰራቸው ያቀረብንላችሁ መረጃ ይህንን ይመስላል። እነዚህንና ሌሎች ከቢዝነስ ጋር የተያያዙ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን ሰብስክራይብ አድርጉ። ቸርን ሰንብት።